ከእስር ያስፈታ ከመጠጥ ያፋታ ሰብዕና ኢማም አቡ ሐኒፋ አንድ ወጣት ጎረቤት ነበራቸው። ምሽት ወደ ቤት የሚገባው በመጠጥና ነው ዞሮ ነበር። በወድቅት ለሊት እንዲህ ያለ ያንጎራጉራል። ትኩረት በማጣቴ ህልሜ ጨነገፈ፣ አይኔ ያስተዋለ የወጣትነት ጊዜ ረገፈ። አቡ ሐኒፋ ሌሊት ለሶላት ሲነሱ የወጣቱ ድምፅ ሰላም ይነሳቸዋል። አጋጣሚውን ተጠቅመው ልቡን ለማለዘብ እና ለመግራት ብዙ ጊዜ ታገሉ። ወደዚህ ተግባር እንዳይመለስ ጥረት አደረጉ። አንድ ቀን ዘወትር እንደሚያደርጉት ለሌሊት ሶላት ቆሙ። የወጣቱ ድምፅ የለም። በሰከነው ምሽት ሶላታቸውን ተረጋግተው ሰገዱ። ግና የወጣቱ መጥፋት አሳሰባቸው። ውስጣቸው ተረበሸ። አእምሯቸው ሰላም አጣ። ንጋት ላይ ሲያጠያይቁ መታሰሩን ሰሙ። ለእስር የተዳረገው አስካሪ መጠጥ በጠጣ ቁጥር ከሰፈር ነዋሪዎች ጋር ሁከትና ጸብ በመፍጠሩ ነበር። አቡ ሐኒፋ የፖሊሶች ዋና አዛዡ ጋር እየገሰገሱ ሄዱ። እባካችሁ ልትለቁት ትችላላችሁን? ብለው ተማጸኑ። ረብሻ እየፈጠረ ስላስቸገረ እስከሚታረም እዚሁ መቆየት አለበት አሏቸው። እንዲያስተካክል ትልቅ ጥረት እናደርጋለን፣ እባክህን ፍታልን ብለው በድጋሚ ተማጸኑት። ከብዙ ጥረት በኋላ ወጣቱ ከእስር ተለቀቀ። አቡ ሐኒፋ እጁን ያዙት፣ በበቅሏቸው አፈናጠጡት። ምንም ቃል ሳይተነፍሱ ከቤታቸው በር ደረሱ። በዚህ ጊዜ አቡ ሐኒፋ አንተ ወጣቱ ጎረቤቴ ሆይ እኛ ትኩረት አልሰጠንምን? አሉት። ኧረ በፍጹም ትኩረት ሰጣችሁኛል፣ መጠጥ በዞረበት ሁለተኛ ልታይም ብሎ ቃል ገባላቸው። ወጣቱ የመጠጡ ኃይል አጨናብሶት ያንጎራጉራት የነበረችውን ግጥም ተመልከቷት። ትኩረት በማጣቴ ህልሜ ጨነገፈ፣ አይኔ እያስተዋለ የወጣትነት ጊዜ ረገፈ። ከሰከሩ ሰዎች አንደበት የሚሰማው ድምፅ በአማን ቀን የቀበሩት የሐሳብ ፈንጅ ነው። ተቀጣጣይ የብሶት ፈንጅ፣ ይተነፈስ ዘንድ አባብሎ የሚከፍተው አካል ያጣ ረመጥ። ፈንድቶ በዙሪያው ያለውንም ከማጋየቱ በፊት የሰለጠነ ፈንጅ አምካይ ይፈልጋል። ሁለገብ የዳዕዋ ትጥቅ የሰነቀ ብቁ አምካይ ይሻል። በእርጋታ እና በሰከነ መንፈስ ለማምከን ብቁ የሆነ ችግሩ የተደበቀበትን ካምፕ መርጦ ማውደም የሚችል በሳል ዱዓቶች የመፍትሄ ሐሳብ ከማመንጨታቸው በፊት የችግሩን ቁመና የሚለኩበት ውሃ ልክ አላቸው። ጥልቅና ስፋቱን የሚመትሩበት መለኪያ ተችረዋል። መፍትሄው ጋር ለመድረስ የሚከፍሉት መስዋዕትነት ቀላል አይደለም። እርምጃቸው ጥንቃቄ የተሞላበት ነው። ዋነኛ ጭንቀታቸው የችግሩን ትክክለኛ መንስኤ ለይቶ በማወቅ ተገቢውን መፍትሄ ማቅረብ ነው። ችግሩን አንጥረው ከለዩ ሁነኛ ሕክምና በመስጠት በሽታውን ያመክናሉ። ሰንኮፋውን ከስር በመንቀል ፈውስ ይሰጣሉ። የችግሩን መንስኤ በውል ሳያውቁ መድኃኒት አያዙም፣ አዘውም ሕሙማኑን አይመርዙም። ውስብስብ የሆነውን የሰው ልጅ ስነ ልቦና መገንዘብ የጠበብት ዱዓቶች መለያ ነው። በጥበብ መጣራት አንጡራ ሀብታቸው ናት። ወንጀለኛን ሲመልሱ ቢዚ የሚሆኑት በወንጀሉ በመገረም ሳይሆን ወንጀሉን የሚያራግፉበት ታብሌት በመፈለግ ነው። አቡ ሐኒፋን አየህ? ከእስር ቤት ማስፈታት ብቻ ሳይሆን ከመጠጥ ጋር ማፋታት የሚያስችል ሰብዕናን ተላብሰዋል። ለብዙ ቀናት እንቅልፋቸውን ነሳቸው። ሶላታቸውን በሰከነ መንፈስ እንዳይፈጽሙ አወቃቸው። ግና አንድ ቀን አልተማረሩም። የጎረቤት ሐቅ ስለሚያወሳ ሐዲስ በአፍ ከመናገር በላይ በተግባር ሐቁን አክባሪ ሆነው የሚገኙ ተምሳሌቶች ናቸው። ሆነው እንጂ ተናግረው ብቻ አይኖሩም። ራሳቸውን ዋስ ጠርተው ከእስር ለማስፈታት ጥረት አደረጉ። ግርማ ሞገሳቸው ሁሉም ቦታ እንዲከበሩ አስቻላቸው። የፖሊስ አዛዦች ሳይቀሩ ማንነታቸውን ጠንቅቀው ስለሚያውቁ አከበሯቸው። ጎረቤታቸውን ከእስር ነፃ አውጥተው ከጎረቤት ሐቅ ነፃ ወጡ። የአፉ ጠረንና የልብሱ እድፍ ግድ ሳይላቸው በበቅሎዋ ላይ አብረው ተፈናጠጡ። ግባቸውን እስከሚመቱ ድረስ አንደበታቸው ቃል አልተነፈሰም። ከቤታቸው ደረሱ። አሁን አንደበታቸው ተፈታ፣ ግባቸውን መቱ። ወጣቱም ከመጠጥ ጋር የነበረውን ጋብቻ ሰማንያውን ቀደደ።
የአቡ ሐኒፋን ፈለግ የሚከተሉ መሰል ሰብዕናዎች ሲመናመኑ ለዳዕዋ የሚሆን ዝናር ያጠረው መስኩም ወለው ልማትም ጥፋትም ተከሰተ። የጥፋቱ ጉልበት ከልማቱ በረታ። ከወንጀል ፈሪ ወንጀል ደፋሪ በረከተ። ዛሬ ኢስላም ከልጆቹ ያጣው ትልቁ ቅርስ የጎረቤት ሐቅ ስለሚወሳ ሐዲስ በአፍ ከመናገር በላይ በተግባር ሐቁን መፈጸም መቻል ነው። ኢስላም ከእኛ የሚሻው አውርቶ መኖርን ሳይሆን ሆኖ መኖርን ነው። ተጻፈ በመሐመድ አህመድ።